ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ኦንላይን ስራዎች የምትሰሩባቸውን ነው እኔ እየሰራሁበት ያለውን ነው ማሳያችሁ፣ እየተጠቀምኩበት ያለውን ነው ማሳያችሁ። አሁን እዚህ ጋር የምታዩቸው አፕሊኬሽኖች ኦንላይን የምሰራባቸው ናቸው። ሁሉ አለ፣ ቪሞ አለ፣ ፐረራን ካለ ኤችዲዮ አለ፣ ቢኮር አለ፣ ኤኦኤል አለ፣ ስማርት ፓርት ታይም፣ ፊያስ፣ ኤትሮን ባይ፣ እነዚህ አሉ። ኤፓክስ ፉል እና ባይናንስ የምንቀበልበት ነው። የተለያዩ ክሪፕቶ ኮረንሲዎችን የምንቀበልበት እና ሴንድ የምናደርግበት ነገር ናቸው፣ ወሳኝ ነገር ናቸው። ከዚህ በፊት ያው ፓክስ ፉል ሰርቼላችኋለሁ፣ እንዴት መክፈት እንደምችሉ ሰርቼላችኋለሁ። ባይናንስም በቅርቡ ሰርቼ ያሳያችኋለሁ፣ ባይናንስም እንዴት መክፈት እንደምችሉ። በፓስፖርት ካላችሁ አክቲቭ ማድረግ ትችላላችሁ። እና እነዚህ ነገሮች አሪፍ ናቸው። አሁን ለምሳሌ ሁለት ነገር ነው እዚህ ጋር ያሉት አፕሊኬሽኖች፣ ኢንቨስት አድርጋችሁ የምትጠቀሙበትና ኢንቨስት ሳታደርጉ፣ በሁለት አማራጭ የቀረቡ ናቸው እነዚህ የኦንላይን ስራዎች። አሁን ለምሳሌ እዚህ ውስጥ ኢንቨስት ግዴታ ማድረግ የሚጠበቅባችሁ እዚህ ጋር ፊያስ አለ፣ ኤችዲ አለ፣ ፐር ራንክ የሚባሉት እነዚህ ኢንቨስት የግድ አድርጋችሁ የምትሰሩባቸው ናቸው። ኢንቨስት ካላደረጋችሁ ካላስገባችሁ አክቲቭ አይሆንላችሁም። እዚህ ጋር ደግሞ ሁሉ፣ ቪሞ፣ ኤኦኤል፣ ቢኮር፣ ስማርት ፓርት ታይም፣ እነዚህ ደግሞ ሶስት አማራጮች አሏቸው። አንደኛው መንገድ በክፍያ ነው። ሁለቱ መንገዶች ግን በጣም አሪፍ መንገዶች ናቸው። እነዚህም ከሁለቱ አንደኛው መንገድ ምንድን ነው? እንትን ታደርጋላችሁ፣ ለአርባ ሰው ሪፈር አድርጋችሁ ለሶስት ቀን በተከታታይ ታስክ የሚሰሩ ከሆኑ እናንተ ቀጥታ ቪአይፒ ዋን ቦነስ ታገኛላችሁ። ቪአይፒ ዋን አክቲቭ ይደረግላችኋል። ሁለተኛው መንገድ ደግሞ ቀን በቀን በምሰሩት ዴሊ ታስክ ማለት ነው። ቀን በቀን በምሰሩት ዴሊ ታስክ እነዚህን በሁለት ወር ከምናምን አክቲቭ ይሆንላቸዋል ማለት ነው። በሰበሰባችሁት እናንተ ልክ በሰበሰባችሁት ማለት ነው፣ በሰበሰባችሁት ብር ማለት ነው መልሳችሁ ቪአይፒ ዋን ትገዙበታላችሁ። ቪአይፒ ዋን ትገዙበትና አክቲቭ ታደርጋላችሁ። እና እናንተ በሚመቻችሁ የተለያዩ አማራጮች ኢንቨስትም አድርገን እንመዘግባለን ካላችሁ ወዲያው መመዝገብ ትችላላችሁ። እነዚህ አሁን ሁሉም ቪሞም፣ ኤኦኤል፣ ስማርት ፓርት ታይምም፣ ቢኮርም ያልኳቸው ሌሎቹ ግን ማለት ነው ፊያስና ኤችዲዩ ፐርራንክ ግን የግድ በቪአይፒ ዚሮ የተወሰነ ብትሰሩ ዊዝድሮ ማድረግ አችሉም። ዊዝድሮ ለማድረግ ምናምን ነገር የሰራችሁትም ለማድረግ ኢንቨስት ማድረግ አለባቸው የግዴታ። ፊያስ አሁን ለምሳሌ ደረጃ አለው። ከቪአይፒ ዋን እስከ ቪአይፒ ኤት ደረጃ አላቸው። ቪአይፒ ዋን ከአንድ ሺህ ጀምሮ ነው። ቪአይፒ ዋን ከአንድ ሺህ ጀምሮ ቪአይፒ ዋን ከፊያስ ማለት ነው ከአንድ ሺህ ብር ነው። ቪአይፒ ቱ 3000 ብር ነው። ቪአይፒ ስሪ ደግሞ 6000 ብር ነው። ቪአይፒ ፎር 10000 ብር ነው። ቪአይፒ ፋይቭ 30000 ብር ነው። እንዲህ እያለ ይጨምራል። ቪአይፒ ሲክስ ወደ 60000 ብር ነው። እንዲህ እያለ ዴሊ ታስካቸውም እንደዛው እንደየገባችሁት ቪአይፒ ይሆናል ማለት። ኤችዲዩም እንደዛው። ኤችዲዩ ደግሞ በ50 ዩሲዲቲ፣ በ200 ዩሲዲቲ እና በ800 ዩሲዲቲ መመዝገብ አክቲቭ ማድረግ ትችላላችሁ። አሁን ከዚህ በፊት የተወሰኑት ቪዲዮ ሰርቼላችኋለሁ። ሌላ ጊዜ ዲቴይል ማለት ነው እያንዳንዱ ዲቴይል ከፋፍቼ ያሳያችኋለሁ። ከዚህ በፊት ኤችዲ ዊዝድሮ አድርጌ ያሳያችኋለሁ። ሌሎቹን ደግሞ አክቲቭ ካደረግኩ በኋላ አሁን ለምሳሌ ሁሉ፣ ቪሞ ሪፈራል እያደረግኩ ነው። በዛ ላይ ዴሊ ታስክ እየሰራው ነው። ፊያስ ሬጅስተር አድርጌ ያለው ተመዝግቤ እየሰራውበት ነው። እስካሁን ብር እየከፈለኝ ያለ ነገር ነው። እና ምንም ሌላው ደግሞ እዚህ ጋር ላስጠነቅቃችሁ የምፈልገው ነገር ምንም ነገር ከማድረጋችሁ በፊት በራሳችሁ ውሳኔ ነው መሆን ያለባችሁ። ኦንላይን ስራዎች ሪስክ መውሰድ አለባችሁ። አንዳንዴ ይሳካል፣ አንዳንዴ አይሳካም። ሁሌም አይሳካም ማለት አይቻልም፣ ሁሌም ይሳካል ማለት አይቻልም። ስለዚህ ይኸውላችሁ በራሳችሁ ሪስክ ወስዳችሁ ነው
ሪስክ ወስዳችሁ ስትሰሩ የሚያዋጣችሁ መንገድ እናንተ ናችሁ የምታውቁት እና በራሳችሁ መንገድ ወስናችሁ መግባት አለባችሁ። እኛ ከፍለን ኢንቨስት አናደርግም ካላችሁ ምንም ኢንቨስት ሳታደርጉ ኢንቨስት ካላደረጋችሁ የሚያስፈራችሁ ነገር የለም፣ የምታጡትም ነገር የለም። ኢንቨስት ደግሞ ስታደርጉ የብሮቹ መጠን አለ፣ እናንተ በራሳችሁ ወስናችሁ መግባት አለባችሁ። እንዳሉት አንዳንዴ አሁን እነሱን ለሶስት ዓመት ነው እያዝ ነው እንትኑን ሬጅስተር ለሶስት ዓመት ነው ኮንትራት የያዝ ነው የሚሉት። ሶስት ዓመት የሚሆን ምን የሚሆን ኦንላይን ቢዝነስ ላይ አድሬስ የላቸውም ቦታ የላቸውም አብዛኞቹ። ስለዚህ በእናንተ የሚያዋጣችሁን ብንመዘገብም አይጎዳንም በምትሉት ሪስክ በራሳችሁ ወስዳችሁ ነው መመዝገብ ያለባችሁ። እና አንዳንዴ በጣም አሪፍ ሊሆን ይችላል። እኔ አሁን ለምሳሌ የራሴን ተሞክሮ ብነግራችሁ በራሴ ሪስክ ወስጄ የገባው ይኸው እየሰራሁበት ነው፣ እስካሁን ትርፋማ ነኝ። ስለዚህ እናንተም በራሳችሁ ሪስክ ወስዳችሁ የምትሰሩበት መጠን ራሳችሁ ተወሱንና ማለት ነው ትሰራላችሁ ማለት ነው ትሰራላችሁ። እና ስለዚህ ይሳካል አይሳካም ያው በመስራት ነው ማረጋገጥ የሚቻለው። እኔ ግን እስካሁን ድረስ እየተገለገልኩበት እየተጠቀምኩበት ትርፋማ የሆንኩበት ነገር ነው እየነገርኳችሁ። ኤችዲዩን ለምሳሌ ባለፈው ዊዝድሮ ሳደርግ በትክክል አሳይቻችኋለሁ ያ ነገር ስላለ እና ብትሞክሩት አሪፍ ነው። እና ቪዲዮን የዛሬ ቪዲዮ እንዳያችሁት ነው። ከወደዳችሁት ላይክ አድርጉልኝ፣ ለሌሎች ይጠቅማል ካላችሁ ሼር አድርጉልኝ። ሌላ እንድሰራላችሁ የምትፈልጉት ስራ ካለም በኮሜንት አስቀምጡልኝ፣ እኔ እሰራላችኋለሁ። የምችለውን ሁሉ እሰራላችኋለሁ። ስለ ክሪፕቶ ከረንሲም አሳውቃችኋለሁ። ከዚህ በኋላ ያለውን ስራዎች ምናምን ነገር አዳዲስ ስራዎች ሲመጡ እሰራላችኋለሁ። ሁላችሁም ሼር ላይክ እያደረጋችሁ አዳዲስ ገቢዎች ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።